ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ ጠላታችን ማን ነው? በተለምዶ ጠላት ብለን እናሰባቸው ሰዎች አሉ እንግዲህ። ግን ከዛ በተጨማሪ ውስጣችን የተቀመጠ ደግሞ የሰው ልጅ በራሱ ውስጥ ያለ ጠላት ማን ነው? ያ ጠላት ምንድነው የሚለው የምንመለከት ይሆናል። ስለዚህ ስለ ጠላት ስናወራ እንግዲህ የሰው ልጅ ከባዱ ወይም ደግሞ የመጀመሪያው ጠላት የሚባለው ፍራቻ ነው። ውስጣችን ያለው ፍራቻ የራሳችን ጠላት ነው። ራሳችንን በራሳችንን እንድንገል፣ እንድናጠፋ፣ ራሳችንን ዝቅ ዝቅ እንድናረግ፣ እንዳይሳካልን የሚያደርገው ነገር ውስጣችን ያለው ጠላታችን ፍራቻ ነው። ስለዚህ በነገራችን ላይ ጠላት ስንል እንደኔ አስተሳሰብና እንደኔ ስሜት ከሆነ የሰው ልጅ የኛ ጠላታችን አይደለም። ምናልባት በስፒሪቹዋሊቲ ወይም በመንፈሳዊ ህይወት ወሰዳችሁ ጠላት የሚባለው ሰይጣን ነው። ስለዚህ ሰይጣን ነው በሰዎች እያደረ ሰዎችን የሚያጠቃው እንጂ ለሰው ልጅ የሰው ልጅ ጠላቱ አይደለም። ይሄንን ካየን በኋላ ውስጣችን የተቀመጠው ፍራቻ ጠላታችን ነው። እድላችንን ያበላሻል፣ ፍላጎታችንን እንዲቀጥል ያደርጋል፣ ግንኙነታችንን የሚያሻክራል። ስለዚህ ባጭሩ ያወድመናል ማለት ነው። ይሄንን ከተመለከትን በኋላ ውስጣችንን ወይም ደግሞ ወደ ውስጣችን ስንመለከት ብዙ ጠላታችን ሊሆኑ የሚችሉትን ነገሮች ባጭሩ አስቀምጥላችኋለሁ። የመጀመሪያው የኛ ጠላት ግዴለሽነት ነው። ለነገሮች ግዴለሽ ከሆነም በአግባቡ ማንሰራ ከሆነ በጊዜው ማንሰራ ከሆነ ጥራቱን ጠብቀን ማንሰራ ከሆነ ፍላጎታችን የሚዋዥቅ ከሆነ እነዚህና ከነዚህ ጋር የሚመሳሰሉ ብዙ ጉዳዮች የኛ ጠላት መሆናቸው አይቀርም። ስለዚህ የራሳችን ጠላት የመጀመሪያው ግዴለሽ መሆናችን ነው። ሁለተኛው ጠላታችን ደግሞ ውሳኔ አለመወሰናችን ነው። አንዳንዴ መልካም ነገሮች በህይወታችን ይመጣሉ። መልካም የህይወት አጋጣሚዎች በህይወታችን ይመጡና መወሰን ያቅተንና ሳይሳካ ይቀራል። ስለዚህ መወሰን ባለብን ቦታ ላይ ውሳኔዎችን መወሰን ደግሞ ማንችልበትና የሚያጠራጥርና የሰው እርዳታ የሚያስፈልገን ነገር ላይ ደግሞ መዘግየት ጥሩ ነው። ስለዚህ አንዳንዴ መወሰን እና ትክክለኛ ውሳኔ ላይ መድረስ መልካም ነው። ካለፈ በኋላ እንደዚህ ባደርግ ኖሮ እንደዚህ ቢሆን ኖሮ እያልን ብንመልሰው ወደፊት ወደኋላ ብንመልሰው ጥቅም የለውም። ይሄ ሁለተኛ ጠላታችን ነው። ሶስተኛ ጠላታችን ደግሞ መጠራጠር ነው። አንዳንዶቻችን ፈጥሮብን እንጠራጠራለን። መልካም ሰዎች ወደ እኛ ሲመጡ እንጠራጠራቸዋለን። ምን ሊያደርግ ነው ከኔ የምንፈልገው ነው እያለን እንጠራጠራለን። መልካም እድሎች ወደ እኛ ሲመጡ አይ ይሄን ነገር አልችለውም፣ በኋላ እንደዚህ በሆነስ፣ በወድቅስ፣ ምን እያልን ሰበብ ከምናበዛ እና ከምንጠራጠር መልካም ነገሮች በህይወታችን ሲመጡ ባንጠራጠራቸውና እንደ አሉ ብንቀበላቸው መልካም ነው። ይሄ ሲባል ግን መቶ በመቶ መጠራጠር የለብንም ማለት አይደለም። አንዳንዴ የዋሆችም ሆነን የሚመጣውን ነገር በመቀበላችን አደጋ ውስጥ እንገባለን። መጠራጠር ያለብን ነገር መጠርጠር ነው። መጠራጠር አንዳንዶች ነገሩን ደግሞ አምነን መቀበል አለብን። እንደውም አንድ ተረት ምን አለ? ያልጠረጠረ ተመነጠረ የሚልም ነገር አለ። ስለዚህ ይሄ ነገር ወደ ምን ይወስድና? ወደ ጥርጣሬ ውስጥ፣ ወደ አለመተማመን ውስጥ ይከቱናል። ስለዚህ በህይወታችን አንዳንዴ በደረሰብን ከዚህ በፊት በደረሰብን ነገር ላይ ተመስርተን ሰዎች እንጠራጠራለን። ከዚህ በፊት አንድ ሰው ከርቶን ከሆነ ነገም ይክደናል ብለን እንጠራጠራለን። ዛሬ ላይ ነገሮች እንጠራጠራለን፣ ነገንም እንጠራጠረዋለን፣ መንግስት እንጠራጠራለን። ብዙ ነገሮችን ጥርጣሬ ውስጥ ምንገባ ከሆነ እነዚህ ውስጣችን የተከማቹ ጥርጣሬዎች ለራሳችን ጠላት ሊሆኑ ስለሚችሉ ያንን በአግባቡ መያዝ አለብን። ከሁሉም በላይ ግን ራሳችንን መጠራጠር የለብንም። በራሳችን ላይ እምነት ከሌለን አልችልም፣ እንደዚህ ይሆናለሁ ብለን የምናስብ ከሆነ ይህ ከባዱ ጥርጣሬ ስለሆነ ይህን ማቆም አለብን። በመጨረሻ ላይ ደግሞ ማስቀምጥላችሁ የሰው ልጅ ጠላት ውስጡ የተቀመጠው መጨነቅ ነው። አብዛኛውን ነገር የሚያስጨንቀን ነገር የሚያስጨንቀው ሆኖ ሳይሆን እኛ ራሳችን አይምሯችን ውስጥ የፈጠርናቸው ነገሮች ነው። ለምሳሌ ስለ መልካችን እንጨነቃለን። መልካችንን ግን ፈጣሪ ነው የፈጠረው፣ መልካም ቆንጆ አድርጎ ፈጥሮናል። ስለዚህ በዚህ ጉዳይ መጨነቅ የለብንም። እንዳለን እኛ ራሳችን ቆንጆዎች ነው። እህቴ ቆንጆ ነሽ፣ ፈጣሪ ስለፈጠረሽ ማለት ነው። ሌላ መልክ ለማምጣት መጨነቅ የለብሽም። ከዚህ በተጨማሪ የማያስጨንቁን ጉዳዮች አሉ። ነገ ስለ ነገ እኛም መጨነቅ የለብንም። ነገ ፈጣሪ ነው የሚያውቀው።
ስለዚህ እነዚህ ለማሳሰሉ ብዙ የሚያስጨንቁ ጉዳዮች የራሳችን ጣላቶች ናቸው። በማያስጨንቀው መጨነቅ የለብንም። ይሄን ሲባልም ደግሞ ግዴለሽ መሆኑ ኑን ሳይሆን ትንሽ የጭንቀትም ቢሆን ሐሳብም ቢሆን ለበለጠ ስራ ያብረታታናል። መልካም ነው። ግን በጣም ጫፍ ያዘ ጭንቀት ህይወታችንን ዲስትሮይ ሊያደርገው ወይም ሊያወድሞ ስለሚችል እዚህ ላይ ጥንቃቄ ማድረግ አለብን ብያስባለሁ። በእነዚህ ላይ ምንድን ነው ሐሳባችሁ? አስተያየታችሁ ኮሜንት አድርጉ። አዲስ የገባችሁ ሰዎች ሰብስክራይብ አድርጉ። መልካም ጊዜ ነው።